በዓልን የምጣላባቸው 32 ምክንያቶች። ለምን እንደሚያስፈልጋቸው አላውቅም። ምንድነው ጥቅሙ? ላይክ ምንም አልገባኝም። ተናንት ከበሬ ጋር ሲሯሯጡ በቃ ከበሬ ጋር ለመሯሯጥ ነው። ምንድነው ጥቅሙ? ምንም እየታየኝ አይደለም። This is like the worst Christmas ever. አላስፈላጊ ውጪ ይበዛል። ላይክ በግ አለ፣ ከሱ ሌላ ዶሮ አለ፣ ቅርጫ አለ ደግሞ። ዋው! የኢትዮጵያ ህዝብ ደሃ አይደለም። ቶታል ዌስት ኦፍ ማኒ ኤንድ ታይም ነው ብዬ የማስበው። ምክንያቱም ድሮ ስንማር 11 እና 12 ላይ ነው ሮብ ከሆነ በዓል ሳምንት ሙሉ ይቀጣል። ትምርት ነው። ስራ ደሞ ቢሆን እኔ ሁለት ሳምንት ሙሉ መቅጣት ተፈልጋለሁ። ላይክ አይ ዶንት ዋን ቱ ወርክ። እሱ በኢኮኖሚስቶቹ አንጻር ሲታይ በጣም ዌስት ነው። ሴሌብሬት አናድርግ ይያልኩ አይደለም ግን በቅጡና አርጋው እንዴ ምንድነው ይሁሉ? ነገም እኮ ምን በላውን ምግብ ያስፈልገናል። ሃሙስ በላን በጣም በላን ተጣጣን ግን አርብ ግን ሽሮ ነው የምንበላው። ዛሬ በልተን ነገ ለማን ደግሞ ነገር ምን ችግር አለ? ላይክ ትንሽዬ ነገር ብንበላ አሁን ለምሳሌ በሬ ከምንበላ ዶሮን አርኮ ለምሳሌኛ ቤት ዶሮ አልሰሩም። በጣም የታደርኩት እኔ ካልኩሌሽን መሰረት አንድ ቀን በጣም ብዙ ነገር ከምንበላ ሁሉ ጊዜ ትንንሽ ነገሮች ብንበላ ይሻላል። ግን በላይክ የቀናነስኩኝ በየቀኑ ኦር በየሳምንቱ ባደርገው ግን በጣም ቆንጆ ነው። ስለዚህ ሚኒ በዓሎችን ማምጣት አለብን ማለት ነው። መደገስ ማለት ቀሚስ አጭር ቀሚስ ለብሶ በጋውን ለመሸፈን መሞከር እንደማለት ነው። በጣም የሚያስቀው ነገር ጾሙ የሚፈታ ሰው ያን ያህል መብላት የለበትም። ኤክፋክት ነው። ከጾምን ሰውነታችን ያን ያህል ቅባት አይኖርም። የሚፈታበት ቀን ደግሞ በጣም ብዙ ኮንሱም እናደርግ ከሆነ ብዙ በሽታ ምናምን የሚኖረው ለዛ ነው። ለበዓል ይሄንን ሁሉ አውጥታችሁ ከምታበሉኝ ካሜራ ልግዛበት። የራሴ ስቱዲዮ ፈልጋለሁ። ፈጣሪን ልደት የምናከብረው ክለብ ውስጥ አይደለም። ተብሎ የሚታረዱት ዶሮዎች፣ በጎች፣ በሬዎች ቺከንስ ላይፍ ማተር። ዩሁ ዋትስ አፕ ቤስቲስ፣ እንዴት ናችሁ? ዛሬ የበዓል ኢቭ ነው። ሶ እኔና እህቴ ትልቅ ሳክሪፋይስ የከፈልን ነው። ሳክሪፋይስ የከፈልን ነው ጠዋት ቁርሳችን ሳንበላ። የስ እቃል እንገዛ እየሄድን ነው ለበዓል። ለበዓል አዎ፣ ለበዓል የሚያስፈልጉ እቃዎችን እየገዛን ነው። አዎ በጠዋት እንግዲህ ዋይ ፀሐይ። አይ ሆፕ ዩ ኢንጆይ ዲስ ቪዲዮ። ይሄንን ቻናል ሰብስክራይብ ያላደረጋችሁ ፕሊዝ ሰብስክራይብ፣ ተከታተሉ። የስ ያለች እዛ ጋር ማለት በቃ ቀኔ ሁላ በጣም የሚያስደስት ነው። ምክንያቱም ታክሲ የለም፣ በእግራችን እየሄድን ነው። መንገድ ላይ ደግሞ ግሮስ ከዚህ በፊት ብዳይቻለሁ እነግርሻለሁ ብዬ ሳልነግርሽ እዚህ ውስጥ እዚህ ውስጥ በቃ እኛን ሰፈር ጉድ ደግሞ የኤፍቢ ፍሬንዶች አይተውታል ብዬ ተስፋ ማለት ያ የባለፈው ፎት ቪዲዮ እኮ ለቀኩት። መቷን ነው ናዩት እና በጣም እውነት ነው ውሸት እያሉ እየጠየቁኝ ነበረ። እንዴት ውሸት ይሆናል? ለሁለት ቀን እንቅልፍ I should be under the mistletoe. I declare moment of silence. እዚህ ጋር ጥላ ላይ ነን። አዎ ጥላ ላይ ነን።
እናት ሀገር ትኑርልኝ ዘንሶ ማይቀማው ህብረት ፈርለም ይበላው ጉልበት ምንድነው ሐሳቤን ቀይሬያለሁ ምክንያቱም በዓል ማለት ለሰው ልጅ በጣም አስፈላጊና ዋነኛ ነገር ነው በህይወት እስካለን ድረስ መሰባሰብ መብላት እንደዚህ ማማር እንደዚህ ቆንጆ መሆን ማለት እንደዚህ ቆንጆ መሆን